አቶ ፍቃዱ ታደሰ የአዳማ ከተማ ነዋሪና የኢትዮጵያ ንግድ ባንክ አዳማቢ ቅርንጫፍ ደንበኛ ናቸው አቶ ፍቃዱ ከቅርብ ጊዜያት ወዲህ የባንኩ የዲጂታል ባንክ አገልግሎት ተጠቃሚ ሆኗል ይህ አገልግሎት ደግሞ ዘርፈ ብዙ ጥቅም እንዳስገኘላቸው ይናገራሉ በኢትዮጵያ ንግድ ባንክ የምጠቀማቸው ሲቪብር ብር ሞባይል ባንኪንግና ኤቴሚዎችን ይጠቀማለሁ ይህን በመጠቀመ አንደኛ ሰዓት ሁለተኛ ገንዘብ ሶስተኛ ደግሞ ከተለያዩ ለብነት ወይም በከተማ ውስጥ በዘረፋ የተሰማሩ ሌቦች ሊያድነን ችለዋል ማለት ነው የቴክኖሎጂ በመጠቀም እዛ ስራይንት እቼ እዛ ጋር ከመሰለፍ ወይም ደግሞ እዛ ጋር ሄጄ ቢሮ ከመክፈል በሲቪብር በያስኩት ወይም በሞባይል ባንኪንግ አስተላልፌ ጊዜን ተጠቅሜ ይወጣሉ ማለት ልክ እንደ አቶ ፍቃዱ በርካታ የአዳማ ከተማ ነዋሪዎች የዲጂታል ባንክ አገልግሎት የመጠቀም ልምድ እያዳበሩ ነው የኢትዮጵያ ንግድ ባንክ የአዳማ አብይ ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ ሶሎሜ አለማየሁ እንዳሉትም የዲጂታል ባንክ አገልግሎት መጠቀም ጊዜው የሚዋጀው አሰራር በመሆኑና በርካታ አማራጮች ይዞ መምጣቱ በደንበኞች ተመራጭ እየሆነ መጥተዋል አሁን ላይ ያሉትን ፋሲሊቴ ለማግኘት ቴሌ ጋር ክፍያ ለተያይዞ ከመብላት ጋር ክፍያ ተያይዞ እነሱ እነሱ ለመፈጸም ሲባል ግድ ዲጂታል መጠቀም ኢን እሱ አይደለም አሁን ላይ ግብር መክፈል ችሏል ደንበኛው ግን ያንን ያው ደንበኞቻችን አዌርነስ ክሬሽን ተፈጥሮ ወደኛ የሚመጡበትን መንገድ ሪኮመንድ አደረጋለሁ የአዳማ ዲስትሪክት ዳይሬክተር አቶ ሀብታ ማሰፋ በበኩላቸው የዲጂታል ባንክ አገልግሎት ጊዜ ጊዜና ገንዘብ ከመቆጠበ ተጨማሪ በቅርንጫፎች ላይ ይታይ የነበረውን ወረፋ በመቀነስ ረገድ ከፍተኛ አስተዋጽኦ እንዳለው ገልጸዋል ተደራሽነቱን ለማስፋትም ዲስትሪክታቸው ትኩረት ሰጥቶ እየሰራ እንደሚገኝ ተናግረዋል ደንበኞቻችን ቅርንጫፍ ላይ ሲመጡ በተለይም ደግሞ ከ ሺ ብር በታች ለማውጣት ሲመጡ በካርድ እንዲጠቀሙ እና በሞባይል ባንኪንግም እንዲጠቀሙ ፑሽ ይደረጋል ቤታቸው ቁጭ ብሎ መስራት ቢገባቸውን ቢሮቸው ቁጭ ብሎ መስራት የሚገባቸውን ወደ ቅርንጫፍ እየመጡ ጊዜያቸውን ማባከን ስለሌለባቸው እንግዲህ በዝንድሮ አመት በግማሽ አመትም አይታችኋል ከፍተኛ ትራንዛክሽን እየተደረገ ያለው በተለይ በሞባይል ባንኪንግ በካርድ ባንኪንግ እና በሲቢ ብር ነው ይሄ ተጠናክሮ ይቀጥላል የኢትዮጵያ ንግድ ባንክ በያዝነው አመት የስድስት ወር አፈጻጸም በዲጂታል ባንክ አገልግሎት ብቻ ከ13 ትሪሊዮን ብር በላይ ማንቀሳቀስ መቻሉን ያገኘ ነው መረጃ ያመለክታል አለማ አዲስትሪክትም ባንኩ በዲጂታል ባንክ አገልግሎት ላስመዘገበው ውጤት ከፍተኛ አስተዋጽኦ ከነበራቸው ዲስትሪክቶች አንድ ነው